በእግዚአብሔር ሰዎች ፊት መቆም እስቲ አንድ ላይ ቆመ ብለን እናመሰግነው ጌታ ኢየሱስ ይባረክ ምን መሰላችሁ እዚህ ለመምጣት ትኬት ቆርጣችኋል ፈቃድ ጠይቃችኋል ስራ ቦታ ኢየሱስ ሞገስ ሰጥቷችኋል ከባባድ ነገሩን ጨርሳችሁ ነው እዚህ ደረሳችሁት ቀላሉ ነገር ምንድነው መሰላችሁ እልልታና ጭብጨባ ለመባረክ ሃሌሉያ እስቲ አንድ ላይ ሃሌሉያ ጌታ ኢየሱስ ይባረክ ኢየሱስ ይባረክ ያንስበታል እንደገና እስቲ ሃሌሉያ ሃሌሉያ እልልታና ጭብጨባ ለመባረክ ወንድሞች ሃሌሉያ ኢየሱስ ይባረክ ኢየሱስ ይባረክ መዝሙረ ዳዊት ላይ እንዲላል ትቀመጣላችሁ ጌታ ኢየሱስ ይባርካችሁ የዛሬ ሳምንት ሰዎች ያጎርሱኝ ነበር ጫማ ያደርጉልኝ ነበር በሊሞዚን ይልከበር ዛሬ ደግሞ ጌታ ኢየሱስ ይመስገን ወደ ኖርማል ላይፍ ተመልሻለሁ ኢየሱስ ይባርክ ያም ያሰለቻል ላይፋችን ላይ በሊሞ ቢሆን ጫማ የሚያደርግልንም ሰው ቢሆን ምን ጎረስም ቢሆን ይሰለቻል ይሰለቻል ምንድነው የሚያስብል ነገር ነው የማይሰለቸው ምን መሰላችሁ እዚህ ጋር መሆን ሃሌሉያ ፈጣሪው የሚሆን ሃሌሉያ ኢየሱስ ይባረክ ኢየሱስ ይባረክ መጽሐፍ ቅዱስ እንዲላል በመዝሙረ ዳዊት ቅንብ 32 ላይ ከቁጥር 1 ጀምሮ መተላለፉ የቀረችለት ኃጢያቱም የተከደነችለት ምስጉን ነው ይላል እሺ መተላለፊ ተከድኖልኝ ነው ኢየሱስ ኃጢያቴን አፍኖልኝ ነው ድፍን አርጎልኝ ነው እዚህ የቆምኩት ቆሙና ዲያብሎስን ከሳሽ ተጥሏል በሉት እሺ ጌታ ኢየሱስ ይባረክ መተላለፊ ተከድኖልኝ ነው ኃጢያቴ ይቅር ተብሎልኝ ነው ኢየሱስ ኃጢያቴን አላየሁትም ብሎልኝ ነው እዚህ የቆምኩት እምትሉ እምታምኑ የዲያብሎስን ክስ ነው አሳፍሩት ዲያብሎስን በምን መሰላችሁ ኢየሱስ ይቅር ብሎናል ኢየሱስ ምሕረት ላደረገልን ነው እዚህ የቆምነው እሚከሰን አንተ እንዲያደለ እንዴ አንቺ እንዲያደለሽን የሚሆን ውሸታም በሉት እስቲ በኢየሱስ ክርስቶስ ውሸታም ነው በሉት እባረካለሁ በሉት ጌታ ኢየሱስ ይባረክ ምንድነው ምልክቱ ምንድነው የዲያብሎስ ማሳፈሪያ እልልታና ጭብጨባ ነው እስቲ ያታካለ ሃሌሉያ ኢየሱስ ይባረክ ብዙም አልይዛችሁም እንቀመጣለን ጌታ ኢየሱስ ይባረክ ምንድነው የሚለው መጽሐፍ ቅዱስ ኢየሱስ ይባረክ በመዝሙረ ዳዊት 127 በቅንፍ ኢየሱስ ይባረክ አሜን አሜን ኢየሱስ ይባረክ እንዲህ ይላል በቅንፍ 127 ከቁጥር 1 ጀምሮ እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋል ይላል እሺ አሁንም ምን መሰላችሁ ስለዚህ አናስብ እዚህ ባለንበት ሰዓት ቅድም እግዚአብሔር ሰው ከራሳችሁ ጋር ተነጋገሩ ብሎናል እሺ እና ስለዚህ ተውት ኢየሱስ ያንብበው እዛ ቤት ውስጥ ስንመለስ እንዲህ አይነት ቤት ተጠራቆ ይጠብቀኛል ብላችሁ አትጨናነቁ ኢየሱስ ቅድም ኢየሱስ መቼ እንደሚመጣ አናውቀውም እና ተክተን እንድንጠብቅ በእግዚአብሔር ቃል ስንማር ነበረ ኢየሱስ ይባረክ ስለዚህ በረከታችንን ሊሰር የሚል ነገር የምን ነገር ምንም እንኳን በለስ ባታፈራ ብለን እንመን ምንም እንኳን በለስ ባታፈራ ጌታ ኢየሱስ ይባረክ ኢየሱስ ጌታ ነው የሁሉ ጌታ ነው ሁሉ የሚታዘዙለት ነው በባህሩ ላይ የሚረግጥ አምላክ ነው በችግሮች ላይ የሚረግጥ አምላክ ነው በማጉረምረም ላይ የሚረግጥ አምላክ ነው ሜዳም ያደርግ አምላክ ነው ስንቶቻችሁ ታምናላችሁ ቁጭ ብላችሁ አላስቸግራችሁ በልል በሉ ሲወጣው ያላችሁ ሃሌሉያ ምንድነው በጣም በውስጥ የሚመላለሰው ስለ ቤተ ክርስቲያን ነገር ነው ኢየሱስ ይባረክ አላቆያችሁም 5 10 ደቂቃ ነው የምቆየው ጌታ ኢየሱስ ይባረክ ስለ ቤተ ክርስቲያን እዚህ ጋር ቁጭ አናው ወጣብን GPS ላይ ፈለክ ቢደረግ ማአት ነገሮች አሉ የሚዘለልባቸው አካባቢዎች ኢየሱስ ይባረክ የመዝለያም ጊዜ ነው እድሜያችን ወጣ ብለን የምንዘልበት ጊዜ ኢየሱስ አይምሯችንን ባይባርክና እዚህ ሰብሰብ ባያደርገን ቤተክርስቲያን ባትኖር እንደዛ አይነት ሰለባዎች ሆነ ኢየሱስ ይባረክ
ማስተዋል ከሰጠን ቀደም እንደዚህ ደክመው የእግዚአብሔር ሰው ሲየተንቀጠቀጡ እንደዛ ሲያስተምሩ ምን ሲሉ እሳቸው ባመቻቹት እኮ ነው እነሱ በከፈሉት እኮ ነው ዘይቆም ነው ሰላማችን የበዛው ሃሌሉያ ቤተክርስቲያን እኮ የሰላም ቦታ ናት የሰላም ማደሪያ ናት እፎይ ምትባል የሚባልበት ቦታ ነው ዓለም ሲያጨናንቀን እዚህ መተን ነው ተመስገን የምንለው ኢየሱስ ይባረክ ስለዚህ የቤተክርስቲያንን ነገር እንደ ከንቱ እንዳናየው ኢየሱስ ይባረክ መጽሐፍ ቅዱስ ምን ይላል መሰላችሁ ኤርምያስ ላይ ጌታ ኢየሱስ ይባረክ ሁላችሁም ታውቁት ቃል ነው እኔን እያያችሁ አታስፈራሩ የልልታም እየጨመራችሁበት ጌታ ኢየሱስ ይባረክ ሃሌሉያ ሃሌሉያ እዚህ ታስቀፉኛላችሁ ለስልታዩ ኢየሱስ ይባረክ ሃሌሉያ እንዲህ ይላል ኤርምያስ ምዕራፍ 6 ቁጥር 16 ላይ እንዲህ ሚል ቃል አለ እግዚአብሔር እንዲህ ይላል በመንገድ ላይ ቁሙ ተመልከቱም የቀደመችውንም መንገድ ጠይቁ መልካሚቱን መንገድ ወዴት እንደሆነች እወቁ በርሷም ላይ ሂዱ ለነፍሳችሁም እረፍት ታገኛላችሁ እነርሱ ግን አንሄድባትም አሉ እኔም የመለከቱን ድምፅ አድምጡ ብዬ ጠባቆችን ሾምኩባችሁ እነርሱ ግን አናዳምጥም አሉ ስለ ቤተክርስቲያን ስናወራ ቤተክርስቲያን ዝም ብሎ አልቆመም የሆነ ዋጋ ተከፍሎበት ነው የቆመው ኢየሱስ ይባረክ የሐዋርያት ትምህርት ዝም ብሎ አልቀጠለም እየተቀበሉ የሮጡ ሰዎች ስላሉ ነው ጌታ ኢየሱስ ይባረክ ለዚህ ነው የሚሮጡ ሰዎች ስላሉ ነው እንጂ ኢየሱስ ክርስቶስ ሐዋርያትን 2000 ዓመት ማኖር ያቀተው ነበር እንዴ ፈጣሪ አይደለ እንዴ ግን እየተቀበሉ የሚሮጡ ስላሉ ነው እና እግዚአብሔር ይመስገን ስለ እግዚአብሔር ሰዎች ተቀብለው እዚህ ድረስ ደግሞ ላደረሱልን እስቲ ተመስገን በሉ እስቲ እንዴው ምንድነው ፍላጎት የመሰላችሁ የእግዚአብሔርን ሰዎች እንድናከብር የእግዚአብሔርን ሰዎች እንድናዳምጥ ቤተሰቦቻቸውን ይባርክላቸው እንድንል ሃሌሉያ ጌታ ኢየሱስ ይባረክ ስለዚህ ጠባቆችን አቁሟል እግዚአብሔር በቤተክርስቲያን እንድንኖር ዝም ብሎ አይኖር ጠባቂዎች ስላሉ ቤተክርስቲያን ስትኖር ጠባቂዎች አሉ ያንዳንዱ ነገር ጠባቂ አለው ኢየሱስ ይባረክ ቤተክርስቲያንም ጠባቂ ስላለው ነው እና ኢየሱስ ይባረክ ምን ይላል መጽሐፍ ቅዱስ ሁለተኛ ዜና ምዕራፍ 20 ቁጥር 14 ላይ ጌታ ኢየሱስ ይባረክ እዛ ጋር ንጉስም አለ ነብይም አለ ዜና 20 ላይ ሁለተኛ ዜና ምዕራፍ 20 ቁጥር 14 ላይ ሁለት ነገር አለ ንጉስም አለ እንደገና ደግሞ ነብይም አለ እንዲህ ይላል እግዚአብሔር ቃል አንድ ኢዮሳፍጥ የሚባል ንጉስ ነበር እና ከቁጥር 20 ምዕራፍ 20 ከቁጥር 1 ጀምሮ ያነባዋለሁ ይስማላ ያለዚህ ይስማ እንዲህም ሆነ ከዚህ በኋላ የሞአብን አሞን ልጆች ከእነርሱም ጋር ሙናው ያ ኢዮሳፍጥን ሊወጉ መጡ ወሮኞችም መጥተው ከባህሩ ማዶ ከሶርያው ታላቅ ሰራዊት መጥቶብሃል እነሆም አይኒ ጋድ በተባለች በሄሶን ታማር ናቸው ብለው ለኢዮሳፍጥ ነገሩት ኢዮሳፍጥም ፈራ እግዚአብሔርንም ሊፈልግ ፊቱን አቀና በይሁዳም ሁሉ ጾም አወጀ ይሁዳም እግዚአብሔርን ይፈልግ ዘንድ ተከማቸ ከይሁዳም ከተሞች ሁሉ እግዚአብሔርን ይፈልጉ ዘንድ መጡ ከዛ ኢዮሳፍጥ ያለውን ስሙ ኢዮሳፍጥም በይሁዳና በኢየሩሳሌም ጉባኤ መካከል በእግዚአብሔር ቤት ውስጥ በአዲሱ አደባባይ ፊት ቆመ እንዲህም አለ አቤቱ የአባቶችን አምላክ ሆይ በሰማይ ያለ አምላክ አንተ አይደለህምን የአሕዛብንስ መንግስታት ሁሉ የምትገዛ አንተ አይደለህምን ኃይልና ችሎታ በእጅ ነው ሊቋቋምም የሚችል የለም አምላካችን ሆይ በዚህ ምድር የነበሩትን አሕዛብ ከሕዝብ ከእስራኤል ፊት ያሳደድክ ለወላጆችህም ለአብርሃም ዘር ለዘላለም የሰጣት አንተ አይደለህምን እነርሱም ተቀመጡባት ለስምህም መቅደስን ሰርተውባት ክፉ ነገር የፍርድ ሰይፍ ወይም ቸነፈር ወይም ራብ ቢመጣብን ስምህ ባለበት በዚህ ቤት ፊትና በፊትህ ቆመን በመከራችን ወደ አንተ እንጮሃለን አንተም ሰምተህ ታድነናለህ አሉ ጌታ ኢየሱስ ይባረክ ቁጥር 12 ላይ እንዲህ ይላል
ጌታችን ወይ አንተ አትፈርድባቸው ምን ይሄን የመጣብን ታላቅ ወገን እንቃወም ዘንድ አንችልም የምናደርገውንም አናውቅም ነገር ግን አይኖቻችንን ወደ አንተ ናቸው ይላል ጌታ ኢየሱስ ይባረክ ጸልይ ከዛ በኋላ ስናየው ያነበብ ነው ግን ከኢየሱስ ውጪና ከእግዚአብሔር ነቢያቶች ውጪ አልሆነለትም ከዛ ምን አለ ቁጥር 14 ላይ የእግዚአብሔርን መንፈስ ከአሳፍ ወገን በነበረው በሌዋዊው በማታንያ ልጅ በይኤል ልጅ በበናያስ ልጅ በዘካርያስ ልጅ በየሕዝቅኤል ላይ በጉባኤው መካከል መጣ እንዲህም አለ ይሄኛው ነብይ ነው እንግዲህ ይሁዳ ሁሉ የኢየሩሳሌምም በኢየሩሳሌምም የምትኖሩ አንተም ንጉሡ ኢዮሳፍጥ ስሙ እግዚአብሔር እንዲህ ይላችኋል ሰልፉ የእግዚአብሔር ነው እንጂ የእናንተ አይደለምና ከዚህ ታላቅ ወገን የተነሳ አትፍሩ አትደንግጡ ነገ በእነርሱ ላይ ውረዱ እነሆ በጢት አቀበት ይወጣሉ በሸለቆም መጨረሻ በኢየሩኤል ምድረ በዳ ፊት ለፊት ታገኟቸዋላችሁ እናንተ በዚህ ሰልፍ የምትዋጉ አይደላችሁ ይሁዳ ኢየሩሳሌም ሆይ ተሰለፉ ዝም ብላችሁ ቁሙ የሚሆነውንም የእግዚአብሔርን መድኃኒት እዩ እግዚአብሔርም ከእናንተ ጋር ነውና አትፍሩ አትደንግጡ ነገ ውጡባቸው ኢዮሳፍጥም በምድር ላይ ተደፋ ይሁዳም ሁሉ በኢየሩሳሌም የሚኖሩ በእግዚአብሔር ፊት ወደቁ ለእግዚአብሔርም ሰገዱ ሌዋውያንም የቀዓት ልጆችና የቆሬ ልጆች የእስራኤልን አምላክ እግዚአብሔርን በእጅግ ታላቅ ድምፅ ያመሰግኑት ዘንድ ቆሙ እስኪንቁ ጌታ ኢየሱስ ይባረክ ከዛ ንጉሱ ምን አለ መሰላችሁ የነብዩን ነገር ከሰማ በኋላ እንዲህ አለ ማልደውም ተነሱ ወደ ቴቆሄም ምድረ በዳ ወጡ ሲወጡም ኢዮሳፍጥ ቆመና ይሁዳና በኢየሩሳሌም የምትኖሩ ሆይ ስሙኝ በአምላካችሁ በእግዚአብሔር እመኑ ትጸኑም አላችሁ ይሄ ንጉሱ ነው እንግዲህ የነብዩን ሰምቶ እኮ ነው ለህዝቡ የሚናገረው ትጸኑም አላችሁ በነቢያቱም እመኑ ነገሩም ይሰላችኋል አለ ከህዝቡም ጋር ተማክሮ በሰራዊቱ ፊት የሚሄዱትን ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ የሚሉትንም ጌጠኛ ልብስ ለብሰው የሚያመሰግኑትን ለእግዚአብሔር የሚዘምሩትንም መዘምራን አቆመ ይላል ጌታ ኢየሱስ ይባረክ ስለዚህ ዛሬ ምንድን ነው መሰላችሁ የእግዚአብሔር ሰዎችን እንመን በነቢያቱም እንመን ነቢያቶች አሉ በራሳችን አንድከም ቅድም መዝሙረ ዳዊት ላይ እግዚአብሔር ቤትን ካልሰራ ሰራተኛ በከንቱ ይደክማል እግዚአብሔር ከተማን ካልጠበቀ አሜን ኢየሱስ ይባርካችሁ እና እኔ ነው የሚሰማኝ የእግዚአብሔርን ሰዎች እናክብር እንታዘዝ ጌታ ኢየሱስ ይባርክ የዚህን ዓለም ስልጣኔ አንፈልግ የዚህ ዓለም ስልጣኔ ይቅርታ አድርጉልኝ መጨረሻው ምን ነው መሰላችሁ ጾታ ለጾታ መቀያየር ነው በቃ መጨረሻው እንዲህ ነው የዚህ ዓለም ጥበብ ከበዛ ስልጣኔው ከበዛ መጨረሻው ይሄ ነው የሎጥ ዘመን ነው ማለት ነው መጨረሻው እና ጌታ ኢየሱስ ይርዳል በእግዚአብሔር ቤት ስንኖር በሰላም እንድንኖር በቤተ ክርስቲያን ስንኖር ለእግዚአብሔር ሰዎች እየታዘዝን የእግዚአብሔር ሰዎችን እያከበርን እንድንኖር ጌታ ኢየሱስ ይርዳል እስኪ እልል በሉ አንድ ጊዜ ጌታ ኢየሱስ ይባረክ ኢየሱስ ይባርካችሁ ስለሰማችሁና መሰግናለሁ ጌታ ኢየሱስ አብዝቶ ይባርካችሁ